ከየት ነው የመጣው? ከሃይቅ። ምንድነው ሃይማኖት? ኦርቶዶክስ። ምን ነው የምትጣመሙ? አደጋ ደርሶብኝ እግር ተሰብሯል። ስንት አመት? 2 አመት። 2 አመት። እሺ። ከሰውነት ላይ በደም ተነስተው እግር መሮጥ ምናም ትፈልጋለ? አትችልም? አትችልም። መሮጥም አትችልም? እሺ፣ ያዘው ክራንች። ማን ነው ስምህ? ወንደሰን። ወንደሰን፣ ህይወትን ለኢየሱስ ሰጥተሃል አይደል? አንተ ላይ ሰዓት ይገባል። ያዙት። እሺ። ተነሳ፣ ይዞ ይሄኝ በኢየሱስ ለቀቀው። ወንደዚህ ሆናችሁ ባይዘው ለቤተሰቦቻችሁ ጌታ ይደርሳል። አፍን ክፈት። ተነስ፣ ተመሮት ትፈልጋለህ? ተነስሽ። የትኛው አጥንት ነበር? ይሄኛው። ይሄ እቺ ጉልበት እቺ። አሁን ወደ ቦታው ተመልሳለች። በኢየሱስ ስም ወደ ቦታው ተመልሷል። ይህ ሰው በደም መመላለስ ይችላል። በኢየሱስ ስም ሆኖልሃል። አሜን። ጣልና ሂድ ክራንችን። እልልታለሁ ለጌታ። ሁሉም ሰው ቆሞ ማህተቤን ፈታ፣ ቀንበሬ ሰበርከው፣ የዕዳ ጽፈቴ ባንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። እልልታ አመሰግንሃለሁ፣ አመሰግንሃለሁ። እልልታ ያንሳለ ሲጌታ ከሲ በላል ማህተቤን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽፈቴ ባንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። እስቲ ክራንቹን ጣልና በደንብ ተራመደው። ሀይቅ ከተማ በክራንች ነው የምትታወቀው? አዎ። ከዚህ በኋላ ግን ባዶጅ ነው የምትታወቀው። አሜን። ይደረጃው ኑታ ኦማቹ እስቲ ለኢየሱስ ክብር። አንተ ከወደድከ የሚጠላኝ ማን? የሚጠላኝ ማን? አንተ ካከበርከ የሚከሰኝ ማን? እልልታ ጭብጨባ ያት ለምንድን መሰለህ? ህይወትን ለኢየሱስ እንድትሰጥ ነው። አሜን። ከዚህ በኋላ ከኢየሱስ ጋር መኖር ትፈልጋለህ? አዎ። ክራንቹን ያዘው። ወርውሮ ወደታች። አንተ ሂድ በሰላም። ወርውሮ ወደዚህ ወደታች። ይችላል እግዚአብሔር የሞተን ማስነሳ፣ ይችላል እግዚአብሔር በኢየሱስ ማጠሮዬን መፍታ፣ ይችላል እግዚአብሔር የሞተን ማስነሳ። ሞቷል ወይ? ቀበርከ ወይ? ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው ክብሩን ልታይ። ስሜ ወንደሰን ሙሉጌታ ይባላል። የመጣሁት ከሀይቅ ነው። አደጋው የደረሰብኝ መኪና ሳሽከረክር 25 ሜትር ድልድይ ውስጥ ገብቼ ነው። ከዛ ለአንድ ወር ከ15 ቀን ደሴ ሪፈራል ሆስፒታል ተኝቼ ነበረ እና ከዛ በኋላ ያው በክራንች ከዚህ በኋላ በክራንች እንድንቀሳቀስ ተነገረኝ። አሁን ሁለተኛ ዓመቴ ሆነው በክራንች መንቀሳቀስ ከጀመርኩኝ። ያው ወጪው ያው ንብረትም አለ፣ እኔም ደግሞ ያወጣሁት በጣም ብዙ ወጪ ነው። ብዙ ወጪ አውጥቻለሁኝ። እስካሁን ድረስ ደግሞ ሆስፒታል ሕክምና እየተደረገልኝ ነበር። አሁን በቀጠሮ እየተመላለስኩ ነው። መጨረሻውን ኤምአይአር እዚህ ስለሌለን አዲስ አበባ ይሄዳሉ። አዲስ አበባ ደግሞ የሚሄድ አቅም አልነበረኝም። ከዛ አዲስ አበባ ሳልሄድ ቀረውኝ። አሁን በፍሉሃ ምናምን አንዳንድ ቦታ ላይ እየሄድኩ ጸበል ሞከርኩኝ። የተወሰነ ትንሽ ለቀቅ አደረገኝ። ከዛ ውጭ እስካሁን ድረስ ያው ሁለተኛ አመቴ ነው እንደታመምኩ ነው። 2 አመት ከሶስት ወር ከአራት ወር አካባቢ ይሆነኛል። እና ቅድም እዚህ ጋራ ተንቀሳቀስበት ሮጥ ሮጥ በል ምናምን አለኝ።
ይሄን እንትን አለልኝና የሆነ ዘይት ምናምን ረጨኝ። ከዛ በኋላ አሁን ደህና ነኝ። እና እሱም ወንድሜ ነው ከሶስት ቀን በፊት ነገረኝ። እኔ ደግሞ ያው ሳልመጣ ቀረ ነገ ነው የመጨረሻው ምናምን ብለው ዛሬ እነሱ በግድ ነው ይዘውኝ ራሱ የመጡት። እኔ መምጣት ብዙም ፍላጎቱም አልነበረኝም። ከዛ ያው እነሱ አመጡኝ። እነሱ ካመጡኝ በኋላ ያው ተፈወስኩኝ፣ ደህና ሆንኩኝ። ከዚህ በኋላ ደግሞ በዚህ አይነት ነገርም ደግሞ ያው ክርስቲያን ነኝ፣ ኦርቶዶክስ ነበር እምነቴ። ካሁን በኋላ እንግዲህ አማኝም አገልጋይም ሁኜ እኖራለሁኝ። የጤና ሁኔታ ነበር እስካሁንም እንትን ያለኝ፣ ስራ ፈትቼ የተቀመጥኩ። ስለዚህ ስራ ምሰራ ከሆነ ፈጣሪን እያገለገልኩና እያመሰገንኩ ለመቀመጥ ፍቃደኛ ነኝ። እስካሁን ድረስ እኔ ሳምን የነበረው በሕክምና መዳን እንዳለ አድርጌ ነበር እኔ የማውቀው። ግን አሁን በጌታ ካመንኩኝ ራሱ ፈውስ እንዳለ። ስለዚህ በጌታ መፈወስ ደግሞ ትልቅ ነገር ነው። ፈጣሪንና ክርስቶስን ያመነ ይድናል። ስለዚህ እመኑ፣ ትድናላችሁ ነው የምለው። ፈጣሪን አመሰግነዋለሁኝ፣ ክርስቶስን አመሰግነዋለሁኝ። በቃ ይህን ላደረገልኝ ፈጣሪ አመሰግናለሁኝ። ምስጋናዬም ደግሞ ቢያንስ በቃል መግለጽ አልችልም የሱም ምስጋና። ስለዚህ ፈጣሪን እያመሰገንኩኝ ፈጣሪ እያገለገልኩኝ ይቀመጣለሁ። ከዚህ በኋላ ዳንኤል ተገኝ ይባላለሁኝ። የወንደሰ ሙልጌታ ወንድሙ ነው እና የወንድሜ በመኪና አደጋ ነበር እዚህ ችግር የተደረሰበት። ከዛም በኋላ በሕክምና ነበር ይካተል የነበረው። በሕክምና ብዙ ተሰቃይቷል፣ ደክሟል። ቤተሰብ ብዙ ወጪ አውጥቷል፣ ግን ሊድን አልቻለም ነበረ። እዚህ ከመጣ በኋላ መፈወስ ችሏል። እምነቱን ደግሞ በማመኑ እምነቱን ተቀብሎ ህይወቱ ተስተካክሎ ይኖራል ብዬ አስባለሁ። ግን በጌታ ስለገ በአመነ ብቻ ድኗል። አሁን ውስጤ በጣም ነው የተደሰተ፣ ደስተኛ ነው የሆንኩት። አላመንኩም እንደዚህ እንደውም ቁሞ ይሄዳል ይሮጣልም ብዬም አላሰብኩትም። እና ስለዚህ እግዚአብሔርን በጣም አድርገን እናመሰግናለን አለሁ።